እየዞርኩ በየወረዳ እየሰብካለሁ። ይህ ሲሆን መብራት የለም፣ ይህ ሲሆን ውሃ የለም፣ ይህ ሲሆን ኔትወርክ የለም። ጭልም ያለ ነው። ለእኔ ግን በመንፈሳዊ ህይወቴ እየረካሁበት ነው። ጦርነት በታወጀበት ከተማ ነው የዞርኩት። የምትንቀሳቀሰው መኪና የእኔ መኪና ብቻ ናት። በዛ ከተማ በገጠር ስንሄድ ዞሬ አስተምሬ ነው መጣ። ሸኔ የሚባለው ኦነግ የሚባለው አግኝቶኛል። እሲን አባ ኬኛ ፖለቲካ ኬስን ጅርተኑ ኦሮሞ ዳብጃጅተኒ ደርባ ከንስኒ ጥቁን ጅሩ ነው ያለኝ። ይህ ማለት ምንድን ነው? እርሶ ከፖለቲካ ገለልተኛ ኖት፣ ለኦሮሞ ህዝብ ነው የቆሙ። ይህንን ካናት ማሰልጠኛ፣ ይህንን አብነት ትምህርት ቤት የሚገነቡት ለኦሮሞ ህዝብ ነው። ስለዚህ በፈለጉ ሰዓት ይውጡ ነው ያሉኝ እንጂ የነካኝ አጠገብ የሚመጣ የገላመጠኝ ምንም ያለኝ ሰው የለም። እኔ ቀሲስ እንደው ህዝቡም እንዲያውቅ በህይወቴ ቦረናም ሰርቻለሁ፣ ሚዛንም ሰርቻለሁ። እንደ ደምቢዶሎና እንደ ጊምቢ ህዝብ እንደ ወለጋ ህዝብ የተቀበለኝ ህዝብ የለም። እንኳን ሰው እንኳን እዚያ ያለው ምዕመን ጫካ ያለውም ሆነ ጨምሮ ነው የተቀበለኝ። ስለዚህ እኔ እዛ አስቀድሼ በ17ኛው ቀን ላይ ነው ይህን ጉዳይ የሰማሁት።